የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። እሺ፣ ዛሬ ሁለት ሀሳብ ይዤ ነው የመጣሁት። እነሱም አንደኛ እጅግ በጣም ላመሰግናችሁ፣ ሁለተኛ ነገር ደግሞ ለተጠየቁት ጥያቄ መልስ ልመልስ ነው። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ ጋብዛችኋለሁ። የመጀመሪያው ምስጋና ነው። እንግዲህ በእኔ ቦታ ሆናችሁ በጣም ያለቀሳችሁ የተጨነቃችሁልኝ ከልብ ከልብ አመሰግናችኋለሁ። በጣም ማለት ነው ከምለው በላይ የዚህን ያህል ወዳጅ አለኝ፣ የዚህን ያህል እህት ወንድሞች አሉኝ ብዬ እስካስብ ድረስ ብዙዎቻችሁ ሀሳባችሁን በኮመንት እንዲሁም ደግሞ በውስጥ መስመር በተለያዩ አግኝታችሁኝ ከኔ ጋር ስላወራችሁ ስላበረታታችሁኝ ጉልበት ስለሆናችሁኝ እጅግ በጣም ከልብ ከልብ ላመሰግናችሁ ወዳለሁ ማለት ነው። ምስጋኔ የእውነት ወደር የለውም፣ በጣም ማለት ነው። እና አልጠበኩም ማለት የዚናል የብዙዎችን ልብ ነካለሁ፣ የዚናል የብዙዎችን ቤት አንኳኳለሁ፣ የዚናህል ደግሞ እኔ መሰልም አሉ ብዬ ስላልጠበኩ ከጠበኩት በላይ ስላገኘኋችሁ በጣም አድርጌ ላመሰግናችሁ እወዳለሁ። በመቀጠል እንግዲህ ጥያቄዎች አሉ፣ በቪዲዮ ላይ የተጠየቁት ጥያቄዎች አሉ። እነሱ ምንድን ናቸው? የመጀመሪያው ጥያቄ ጥያቄውን ከመጠየቄ በፊት ይቅርታ ልጠይቃችሁ እፈልጋለሁ። ምክንያቱም ወደ ኢትዮጵያ በጡቴ ምክንያት ወደ ኢትዮጵያ ሄጃለሁ ብዬ ከዛም በኋላ የቀረውን አልተናገርኩም ነበር። ከሄድኩ በኋላ ምን ገጠመኝ ወይስ ምን ላይ ደረስኩ የምለውን ስላልተናገርኩ ብዙዎቹ በዚህ ስለተጨነቃችሁ ጡትሽን ምን ላይ ደረስሽ፣ ስለ ጡትሽ አልነገርሽንም ስላላችሁኝ በጣም ይቅርታ። እንግዲህ ዛሬ እሱን ልመልስላችሁ ነው የመጣሁት። አንዳንድ ነገርም እነግራችኋለሁ ማለት ነው። ቪዲዮን እስከ መጨረሻ እዩት። እንግዲህ ጡቴን ከዚህ ካለሁበት ወደ ኢትዮጵያ ከሄድኩ በኋላ ቀጥታ ኦፕሬሽን የተደረግኩት ቀጥታ እንደሄድኩ ማለት ነው። ምክንያቱም ያው ሙሉ መነሳት አለበት ስለተባለ ሙሉ አልተነሳውም፣ ኦፕሬሽን ተደረግኩኝ። ውስጡ ያለው ነገር እጢ ነገር ወጣልኝ ማለት ነው። እግዚአብሔር ይመስገን አሁን ደህና ነኝ። በጣም አመሰግናቸዋለሁ። በመቀጠል ደግሞ ጥያቄዎችን ለማንበብ ነው። አንድ ያው ስም ዞላ በሚል ዩቱብ ቻናል ነው ግን ቪዲዮ ምናምን የለውም። ልርዳሽ ወይ ልጅሽን ላሳድግ። ብዙዎቻችሁ እንግዲህ ብዙዎቻችሁ ለማየት እንደሞከርኩ ብርሃን እንርዳሽ፣ ልጅሽን እናሳድግልሽ፣ አንዳንድ ነገሮችን እንርዳሽ ብላችሁኝ በኮመንት ላይም እንዲሁም ደግሞ በውስጥ መስመር ልትረዱኝ በጣም ጓግታችሁ የመጣችሁ ከልብ አመሰግናችኋለሁ። በጣም ነው የማመሰግናችሁ። እና ስለ እኔ አንዳንድ ነገር ልላችሁ ፈልጋለሁ፣ በእኔ ቦታ ሆናችሁ ለምትጨነቁልኝ። በእርግጥ እዛ ጋር ያቀረብኩት ሙሉ በህይወት ያሳለፍኩት ከዛም በላይ ያሳለፍኩት ሆኖ ሳለ አሁን ያለፍኩበት ታሪክ አንድ ሰው መሰላል ሲረግጥ ደረጃ በደረጃ እንደሚያልፈው ነገሮችን እና ችግሮችን እንደዛ አልፌያቸዋለሁ። ያ ማለቴ እነዛን በእኔ በነበርኩበት ህይወት ምናልባት አንዷ ትኖራለች ብዬ በማሰብ ነው። ሁለተኛ ነገር ደግሞ ምንም ነገር ቢገጥመን ማለፍ እንችላለን ብዬ ለእናንተ ለማሳወቅ ነው። ሶስተኛ ነገር በጣም በተራ ነገር ወይም በጥቃቅን ነገር ትዳር ወይም ፍቅር ትልቁ የህይወት መሰረት ሁለት ጥንዶች አንድ ላይ ካሉ ፍቅር ነው እና እነዚህ ነገሮች በዚህ ነገር መክሰር የለበትም መጥፋት የለበትም። በመሀል የምፈጠረው ልጅ ስላለ መቻቻል ወይም ደግሞ ነገሮች ወደ ዶክተር ሄዶ ማጣራት ይቻላል። ብዙ ብዙ ነገሮች ስላሉ አንድ ወንድም ይሄን ቪዲዮ አይቶ ይማርና በውስጡ ያለውን አስተሳሰብ ይቀይራል ብዬ ስላሰብኩ ነው። አንድ እህትም እንደዛ። ብቻ በአጠቃላይ ቪዲዮ ለብዙዎቻችሁ ትምህርት ይሆናል ብዬ ስላሰብኩ ነው በኮንፊደንስ ወጥቼ የተናገርኩት እንጂ ነገሮቹ አልፏሉ በህይወቴ። ያን ስላችሁ አሁን እኔ ያለሁበት ደረጃ እግዚአብሔር ይመስገን፣ በዛኛው ቪዲዮም ለመናገር ሞክሬ ነበረ፣ ለራሴም ለልጄም ከበቂ በላይ እየሰራው ነው የምገኘው። ለምሳሌ ልጄ መጠለያ እንደሚያስፈልጉ አውቃለሁ። እኔ ሰው ነኝ፣ መድከም አለ፣ መታመም አለ። ለልጄ ያን ሁሉ አሟልችለት በአሁኑ ሰዓት ከማንም ልጅ እኩል ልጄ እየኖረ ነው። እናም ስራም ከሆነ እየሰራው ነው። ያው የመዳም ቤት ስራ ብቻ አይደለም፣ ሌሎች ስራዎችንም ከጎን እሰራለሁ ማለት ነው። ግን ዩቱብ አይደለም እና ሌሎች ስራዎችን ከጎን እሰራለሁ ማለት ነው። ቢዝነስ፣ የተለያዩ ቢዝነሶችን መስራት ይቻላል እና ዋና እኛ
ጠንካራ መሆን መቻል አለብን። ራሳችን ለነገሮች ማዘጋጀት መቻል አለብን። የማንችለው ነገር የለም። ምክንያቱም በዚች ምድር ላይ የተፈጠረውን ነገር የሰው ልጅ እስከፈጠረ ድረስ እኛም የሰው ልጅ ነን፣ የማንችለው ነገር የለም። ግን እነዚህን ነገሮች ለመድረስና ለማድረግ ሁሌም ጠንካራ መሆን መቻል አለብን ብዬ ነው የማስበው። እና አንድ እህት ለምሳሌ አንድ ታዋቂ እሷን ለመምሰል ወይም እንደ እሷን ለመሆን ከፈለግኩኝ የግድ በምኞት ወይም በፍላጎት ብቻ አይደለም፣ ተግባራቶችን ምን አይታ ነው እንዴት እዚህ ደረሰች የምለውን መማር መቻል አለብን። እና እኔ ለራሴ ከራሴ ህይወት ብዙ ነገር ስለተማርኩኝ ምናልባት ትላንት ያጠፋውም ጥፋት ሊሆን ይችላል፣ እኛ እነዚያ ህይወት በህይወቴ ተመልሶ አይመጡም ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንድ ነገር በህይወታችን አንዴ ብቻ ነው የምናጠፈው፣ ጥፋት አንዴ ብቻ ነው መሆን ያለበት። ከዛ ጥፋታችን ብዙ ነገር ተምረን ነው ማለፍ ያለብን ብዬ ነው የማስበው። እና በዚሁ አጋጣሚ ለምሳሌ በጣም ደስተኛ ነኝ እኔ በቀደም ባቀረብኩት ቪዲዮ፣ ምክንያቱም እኔን መሰል እህቶችን ማግኘት እችያለሁ። በጣም ብዙ ናቸው። ከብዙዎች ግን የአንዷን ህይወት ልንገራችሁ። ለብዙ አመት ለሶስት አመት እችን ልጅ ለማግኘት በጣም ዋጋ ከፍሎ ነበር። አገኛት፣ በመጨረሻ ሰዓት አገኛት። በሰርግ በስነ ስርዓት ተጋቡ። ከተጋቡ በኋላ የሰርጋቸው ማታ እንግዲህ እሱ የምፈልገውን ነገር ማግኘት አልቻለም። ከሌላ ወንድ ጋር ኖር አይደለም፣ ነገር ግን ተመሳሳይ ማለት ነው። በዚህን ሰዓት ምን ያደርጋል? ጠዋት እቃዋንና እሷን ጭኖ ወደ ቤተሰቦቿ ይመልሳታል። ታዲያ ቤተሰብ ደግሞ ለስማቸው ስሉ እኛን አሳፈርሽን፣ አንገት አስደፋሽን፣ አዋረርሽን እያልመጣባት ነገር የለም። በአንድ ክፍል ውስጥ አስገብቶ ዘጉባት ለረዥም ጊዜያት ወይም ለወራት እና በኋላ ላይ ራሳቸው ፈልጎ ባላምጥቶ ዳሯት። ይሄ ሰው ምን አይነት ሰው ነው? ጤነኛ ነው? እመምተኛ ነው? አለው የለውም? ምንም ያጣሩት ነገር የለም። ዳሯት። ከዳሯት በኋላ ከጊዜ በኋላ ታረግዛለች። እርግዝናዋን ለመከታተል ወደ ሐኪም ቤት ስትሄድ አዎ አርግዛለች፣ ነገር ግን የኤችአይቪ ቫይረስ አለባት ማለት ነው። ይሄ ከየት መጣ? ከባል ተብዬው መጣ። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሰዎች በእኛ ህይወት መወሰን ይፈልጋሉ። ሰዎች በእኛ ላይ መራመድ ይፈልጋሉ። ለእንደዚህ አይነት ቦታና ጊዜ በፍጹም እድል ልንሰጣቸው አይገባም። ይሄ ምክሬ ለሴቶች ነው። ምክንያቱም ምንም ነገር መስራት እንችላለን፣ ምንም ነገር እንችላለን። ከወንድ ምንም የሚያሳንሰን ነገር የለም። በመስራት ደረጃ፣ ራስን በመለወጥ ደረጃ አንዳንድ ጊዜ በተሰራ ቤት ውስጥ ባለ ሰው ላይ መጠጋት ኖ፣ እኛም ቤትን መስራት እንችላለን፣ ራሳችን መቻል እንችላለን። የማይቻል ነገር የለም ለማለት ነው። እና የዚች ልጅ ህይወት ተበላሸ። ወይ ከወደደችው ካፈቀረችው ጋር አልኖረች፣ ከዛም ከተፋታች በኋላ በራሱ አእምሮ የወሰነችውን ስራ የወሰነችውን ኑሮ አልኖረች፣ ቤተሰብ ባመጡት ላይ ገባች። ሳትፈልግ እንደምታገባው ራሱ ሳይነገራት ነው በማታ ወስዶ ለሱ የሰጧት እንደ እቃ አውጥቶ ማለት ነው። እና ከነዚህ ጋር ተያይዞ በሽታው አለ። አሁን በመድኃኒት አቅም ትኖራለች፣ ልጇን እያሳደገች ከሰውዬ ጋርም ኑሮ አልሆነም። ከዚህኛው ከማታውቀው ጋር ከተጋባች በኋላም ተለያየች። ልጇን እያሳደገች በመድኃኒት አቅም ትኖራለች፣ ፈጣሪን እያመሰገነች ማለት ነው። እንዲህ አይነት ነገሮችም አሉ። እነዚህ ነገር ስሰማ የኔ ምንም አይደለም ነው ያልኩት። አትሊስት እኔ ራሴን ችዬ እየሰራው ነው። በአሁን ሰዓት ደስተኛ የሆነ ኑሮ እየኖርኩ ነው። የማንም ጥገኛ አይደለሁም እና ከራሴ አልፌ ለሌሎች መትረፍ የምችል ሰዓት ላይ ነኝ ያለሁት እና እግዚአብሔር ይመስገን። ልታግዙኝና ልትረዱኝ እጃችሁን ውስጣችሁን ለዘረጋችሁልኝ እጅግ በጣም ነው የማመሰግናችሁ። ከኔ ባሱ በጣም ብዙዎች አሉ፣ ህጻናቶች፣ ሴቶች፣ የሚቀመስ ነገር የሌላቸው የሚለበስ ነገር የሌላቸው እና እነሱን ተባብረን እንረዳቸዋለን፣ ወደ ስራ አለም እናስገባቸዋለን። በትንሽ ነገር ሰው ተነስቶ ትልቅ ቦታ መድረስ ይቻላል። ዋና ወደ ሲስተሙ ወደ መንገዱ መግባት ነው እንጂ። ለዛ በጣም አመሰግናቸዋለሁ እጅግ በጣም እና የባለፈውን ቪዲዮ ደግሞ እንድሰራ እንግዲህ ትልቅ እድል የሰጡኝ እንዲሁም ደግሞ በርቺ ብላችሁኝ ከጎኔ ላበረታታችሁኝ ሁላችሁንም አሁንም አመሰግናችኋለሁ። በዚህ አጋጣሚ ሳላመሰግነው የማላልፈው ወንድሜ ስማርት እንግዲህ እንደነዚህ አይነት እድሎች ራሳችንን አውጥተን በኮንፊደንስ እንድንናገር ስላለፍንበት ታሪኮች ሌሎች እንድማሩበት እንድናካፍል ስለከፈተልን መድረክ ወይም የውድድሩን እጅግ በጣም አድርጌ አመሰግናለሁ። እንዲሁም ደግሞ ከጎን ሆነክ በሰራነው ስራ የራስን ስራ ትተህ
ለእኛ አስተያየትና እነዚህ ነገሮች ማሻሻል አለባችሁ፣ እንዲህ መስራት አለባችሁ ብለ ለረዳህን እንግዲህ ወንድማችን ሲሞንን በዚሁ አጋጣሚ ከልብ ከልብ አመሰግናችኋለሁ። እንዲሁም ደግሞ በውድድሩ ላይ የተሳተፋችሁ ውድ እህቶቼ እጅግ በጣም ትልቅ ክብር አለኝ ለእናንተ። በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። በርቱልኝ፣ ብዙ ነገር መስራት ትችላላችሁ። እንዲሁም ደግሞ ላበረታታችሁን በርቱ ጥሩ ነገር እየሰራችሁ ነው ላላችሁኝ ሁላችሁንም በጣም በጣም አድርጌ ነው ማመሰግናችሁ። እና ያው ቀጣይ ጊዜም ጥሩ ነገር ሰርተን ተሸላሚዎች እንደምንሆን አልጠራጠርም። ለዛሬ ያስኩት እንግዲህ ዋና መልእክቴ ስለ ጡቴ ነበረ። አመሰግናለሁ። ሀሳብ አስተያየታችሁን በኮመንት ላይ አስቀምጡልኝ። ማንኛውንም ነገር እንድሰራ የምትፈልጉት እንዳሻሽል የምትፈልጉት በኮመንት ላይ አስቀምጡልኝ፣ አበረታቱኝ። ሼር ላይክ በማድረግ እንዲሁም ሰብስክራይብ በማድረግ እንግዲህ እንድታበረታቱኝ። በጣም ብዙ ነገሮችን መስራት እፈልጋለሁ። የራሴ ልጅ ብቻ ሳይሆን የሌሎችንም እንደዚህ እኔም መሰል የገጠማቸውን እነዛን ሰፖርት አድርጌ በዩቱቤ ብዙ ነገር መስራት እፈልጋለሁ፣ እግዚአብሔር ከረዳኝና ፍቃዱ ከሆነ። ለዚህ ደግሞ የእናንተ እገዛ ስለሆነ እንድታግዙኝና ሼር ላይክ እንድታረጉልኝ እንዲሁ